ሰላም ሰላም ውድና የተከበራችሁ የሙለራፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በእያላችሁበት ባለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማሳያችሁ አብዛኞቻችን ተሳስተን ሊሆን ይችላል በሆነ አጋጣሚ ያጠፈነውን ነገር መልሰን ልንፈልገው እንችላለን። ከዛም ውስጥ አንዱ ፎቶ ነው እና በዛሬው ቪዲዮ የማሳያችሁ ተሳስተን ወይም ደግሞ በሆነ አጋጣሚ የደለትናቸውን ፎቶዎች ከዛም በኋላ ግን ከፈለገን እንዴት አደርገን ሪስቶር ማድረግ እንደምንችል ወይም ደግሞ እንዴት አደርገን መመለስ እንደምንችል አሳያችኋለሁ። ሁለት ምርጥ አፖችን አሳያችኋለሁ ማለት ነው። ፕሌስቶር ላይ በጣም ብዙ ሰው ዳውንሎድ ያደረጋቸውን ሁለት ምርጥ አፖች አሳያችኋለሁ። ሁለቱም ሞክሬ ያደረጋችኋቸው ስለሆነ እናንተ በቀላሉ ዝም ብላችሁ እኔ ያሳየሁትን ቱቶሪያላችሁም አይታችሁ መሞከር ትችላላችሁ ማለት ነው። እና ወደ መረጃው ከማለፊ በፊት ግን ይህን ቪዲዮ እንደተለመደው ላይክ ማድረግ እንጀምራለን። በኋላ ላይ ካልተመቻችሁ ደግሞ ዲስላይክ ማድረግም ትችላላችሁ። አሁን ላይ ግን ላይክ አድርጋችሁ ጀምሩ። እና በቪዲዮ መሀል ያልገባችሁ ማንኛውም ሀሳብ አስተያየት ካለ ደግሞ እታች ኮመንት ስር ማስቀመጥ ትችላላችሁ። እኔ የአንዳንዶች ኮመንት አንብቤ ለመመለስ ዝግጁ ነኝ ማለት ነው። እና ለዩቲዩብ ቻናል አዲስ ከሆናችሁ እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ቻናላችን ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን የቻናላችን ቤተሰብ ሆናችሁ እንደዚህ አይነት ምርጥ ምርጥ መረጃዎችን ማግኘት ትችላላችሁ ማለት ነው። እሺ ቀጥታ ወደ መረጃው ነው የምገባው። እና እንደነገርኳችሁ ሁለት ፎቶ መለሻ ምርጥ አፖችን አሳያቸው። ሁለቱንም ሞክሬ ያደረግኳቸው ናቸው። እሺ ከሁለተኛው አፕ ነው የምጀምረው። ሁለተኛው አፕ ጀምርና አንደኛው ደግሞ ወደ በኋላ አሳያቸዋለሁ። ሁለተኛው አፕሊኬሽን ሪስቶር ኢሜጅ ይባላል። እንደምታዩት ይሄኛው ነው እና አፑን ካወረዳችሁ በኋላ ትከፍቱታላችሁ። እንዴት እንደምታደርጉ አሳያቸዋለሁ። ልክ አፑን አውርዳችሁ ስትከፍቱት እንደዚህ ይመጣላችኋል። በጣም ቀለል ያለ አፕሊኬሽን ነው። ከስር ክሎዝ የምትላለች ክሎዝ የምትለሆነ አንዴ እንጫናለን። በቃ ምንም እናደርገው ነገር የለም። ከላይ ሰርተ ኢሜጅ ዩ ዋንት ቱ ሪስቶር የሚላለ እሱን አንዴ እንጫነዋለን። የዛን ሳለ ከስር እንደምታዩት ስልኬ ላይ ያሉትን ፎቶዎች ያጠፋዋቸውን ከኤስዲ ካርድም እና ከኢንተርናል መርጦ ያወጣልኛል የጠፉ ፎቶዎችን። እንደምታዩት እዚህ ጋር ወደ 5000 አንድ ፋይል አግኝቻለሁ ብሏል። እስካሁን ሪስቶር ያደረገው ወደ 4000 አሁን 5000 የደረሰ ነው። አሁን ጨርሶልኛል እንዳለ ከስልኬ ላይ ያጠፋዋቸውን ፎቶዎች ሪስቶር አድርጎልኛል ማለት ነው። ምንድነው አሁን ማድረገው? እናንተ ወደ ጋለሪ ወይም ደግሞ ወደ ነበረበት ቦታ እንዲመለስ ስትፈልጉ እዚህ ጋር የጠፋባችሁን ፎቶ መጀመሪያ ትፈልጋላችሁ። ከዚህ ውስጥ ከጠፋባችሁ ፎቶ ውስጥ ትመልሳላችሁ። ግን እዚህ ጋር ምን እንደሆነ ልንገራችሁ። ከላይ ያለው ኢንተርናል፣ ምናልባት ሚሞሪ የስልካችሁ ሚሞሪ ላይ ተቀምጦ የጠፋ ነገር ካለ ከላይ የሚመጣላችሁ ኢንተርናል በሚለው ላይ፣ ከስር ደግሞ ኤስዲ ካርድ አለ። ይሄ ደግሞ ሚሞሪ ላይ የነበረ እና ያጠፋችሁት ፎቶ። ከታች ደግሞ ሪኮመንድድ ብሎ በሃይ ኳሊቲ ይላል። ሜቢ እዚህ ላይ ሃይ ኳሊቲ ሊኖር ይችላል። ነገር ግን እዚህ ላይ የብቻ በኮከብ ምልክት ሪኮመንድድ ሃይ ኳሊቲ የሚለው ጥራት ያላቸው ፎቶዎች ብቻ የምታገኙበት ማለትም አጥፍታችሁ በኦሪጂናል ኳሊቲ ታገኛላችሁ። ግን ከነዚህ ውስጥ ምናልባት አንዳንዶቹ ኳሊቲ ላይኖራችሁ ይችላል ነው ልዩነታቸው ማለት ነው። እና ጥራት ያለው ለመመለስ ስንፈልግ ደግሞ ያው ሪኮመንድድ የምትለው እንጫንና ጥራት አላቸው ብሎ ያሰበልን ፎቶዎች እዚህ ጋር በሱፐር ሃይ ኳሊቲ ካጠፈናቸው ፎቶ ውስጥ ያመጣልናል። እዚህ ጋር የጠፉ ፎቶዎች አሉ፣ እኔ ያጠፋዋቸው አንዳንድም ጋለሪ ውስጥ ያለ አለ። እዛ እንዳትደናገሩ፣ ምናልባት እሱ አጥፍታችሁ ከሆነ ብሎ ያስቀመጠው ነው። ጋለሪ ውስጥ ካሉትም ያመጣልኛል። የጠፉ ፎቶዎችም በጣም ብዙ አለ። ታምብኔል እኔ ድሮ ሰርቻቸው ያጠፋቸው ታምብኔሎችም አሉ። እዚህ ጋር እንደምትመለከቱት በጣም ብዙ ፎቶዎች ነው ያሉት። ልክ መመለስ ስትፈልጉ እዚህ ጋር አሁን ለምሳሌ ይሄን ነገር ቆይቷል ከሰራሁት፣ ግን አሁን ላይ አትቻሉ ስልኬ ላይ ጋለሪ ላይ የለም ይሄ ኢሜጅ ማለት ነው። እና ኢሜጁን ሪስቶር ማድረግ ስትፈልግ እንጫነዋለሁ። ልክ እንደዚህ ስጫነው የሆነ ትንሽ ቢጫ ያለ ከልክ ከተጫናችሁ በኋላ ሪስቶር ዋን ኢሜጅ ላል። ሌላ መጨመርም ስትፈልጉ እዚህ ጋር ለምሳሌ አንድ ሌላ ጨምርና ሪስቶር ቱ ኢሜጅ ሚላል፣ እሱን አንዴ እንጫነዋለን። ከዛ ወደ ጋላሪያችን ሴቭ ይሆንልናል ማለት ነው። አሁን ይህን ፎቶ ገብተን ጋላሪያችን ላይ ማግኘት እንችላለን። ያው ሌላ ፎቶም ሪስቶር ማድረግ ስትፈልግ እንደዛ መርጣችሁ አንዱን ትነኩና ለምሳሌ ይሄን ከሆነ ይሄን ነካና ሪስቶር ዋን ኢሜጅ። በጣም ቀላል ነው፣ ለአጠቃቀሙ ለማሳየት ብቻ ነው። ከዛ ክሎዝ ብላችሁ ወደ ጋላሪ መለስ ትችላላችሁ። በጣም ቀላል ያለ በጣም አሪፍ አፕሊኬሽን ነው። የምታወርዱትን ቦታ ወደ መጨረሻ ላይ እነግራቸዋለሁ ማለት ነው። አንደኛው አፕሊኬሽን ነው በጣም አሪፉ፣ በጣም ብዙ ፎቶ የሚመልስልን አፕሊኬሽን እና እኔ አመጣዋላችሁ። በተለይ ደግሞ ፕሮ ቨርሽን ከሆነ ደግሞ በክፍያ የሚገኘ ነው እና በክፍያ የሚገኘው ፕሌስቶር አታገኙት። ስለዚህ መጨረሻ ላይ እነግራቸዋለሁ። በክፍያ የሚገኘው ስለሆነ በጣም ብዙ ፐርፎርማንስ አለው ማለት ነው እና ብዙዎቻችሁ ምናልባት ልታውቁት ትችላላችሁ። ዲስክ ዲገር ነው። ዲስክ ዲገር ሆኖ ይሄ ፕሮ ቨርሽን ሆነ ማለት ደግሞ በጣም አሪፍ ነው ማለት ነው እና እንከፍተዋለን። ማስታወቂያም የለውም ምን ያህል በጣም ቀለል ያለ አፕ ነው። ልክ እንደዚህ ስከፍቱት እዚህ ጋር አንደኛ ላይ ስታርት ቤዚክ ፎቶ እስካና ምላለች። ስታርት ቤዚክ ፎቶ እስካ ምትሏል አንዴ እንጫናታለን። እዛን ሰዓት አክሰስ የስቶሬጅ አክሰስ ይጠይቀናል አለው እንለዋለን። የዛን ሰዓት እንደምታዩት ከስር ብዙ ፎቶዎችን ሪከቨር ማድረግ ይጀምራል ማለት ነው እና እዚህ ጋር ሂንት ምናምን ይላችኋል። እሱን ችግር የለውም ዝም ብላችሁ ታልፉታላችሁ።
እና እዚህ ጋር ከስር በጣም ብዙ ፎቶዎችን ነው የሚያመጣልኝ። ዲስክሪት ጋር እንደነገርኳችሁ ያንዶም ትንሽ ነው የሚያመጣው፣ ይህ ግን በጣም ብዙ ፎቶዎችን ያመጣላችኋል እስካሁን ካጠፋችሁት ውስጥ ማለት ነው። እና እስካሁን ወደ 116 ፋይሎችን ፋውንድ አድርጋ ከስር እንደምታዩት እየጨመረ ነው 125 ምናምን ነገር እያለ ብዙ ፎቶዎችን ሪከቨሪ ያደርግላችኋል። እኔ ያው አላማው ለእናንተ ለማሳየት ነው፣ እናንተ እንዴት መጠቀም እንዳለባችሁ ማሳየት ስለሆነ እያንዳንዱ ፎቶ ተመልሶ እስኪመጣ አልጠብቅም። ስለዚህ ዝም ብዬ አንድ ፎቶ ሪከቨር አድርጌ ላሳያችሁ ለእናንተ ለማሳየት ስለሆነ እዚህ ጋር ደቂቃ ስለሚፈጅብኝ እስካሁን ወደ 600 ምናምን 40 ብቻ ብዙ ይመልስላችኋል። እና እዚህ ጋር ልክ ለምሳሌ እናንተ ተመለሰን በል የምትፈልጉት ፎቶ መጣን በል ልክ ሲመጣ እኔ አሁን ላቆመው እና አንድ ፎቶ ለመመለስ ለምሳሌ አሁን እዚህ አካባቢ ምን አለ ፎቶ በቃ ይሄኛው ዝም ብዬ ሎጎን ለመመለስ ስትፈልጉ እዚህ ጋር ማርክ ምልክት አለ፣ እሷን አንዴ እንጫናለን። ልክ ስንጫነው ሴሌክት ያደርግልና እንደዛው ሌላም ፎቶ መጨመር ስትፈልጉ ሌላም ማርክ ታደርጉና ከስር ሪከቨር የሚላል ሪከቨር የምትለዋን አንዴ እንጫነው። በምን አይነት መንገድ ሪከቨር ልናደርግ ትፈልጋላችሁ? አንደኛ ያለው ጉግል ድራይቭ፣ ኢሜይል፣ ድሮፕ ቦክስ ምናምን ነገር ካለን ወደዛ እንዲቀመጥ፣ ሁለተኛው ደግሞ ወደ ስልካችን ሎኬሽን ማለትም ስቶሬጃችን ላይ እንዲመለስ፣ እሱ ነው እኛ የምንፈልገው። ስለዚህ መሀል ያለችውን አንድ እንጫናታለን። ከዛ በኋላ የፔሪሜሽን አክሰስ ወይም ደግሞ ዩቱ ጋር አስቀምጥላችሁ ይላል። ኤስዲ ካርድ ትመርጡና ወይም ደግሞ እዚጋ መምረጫ አለ ፎን ስቶሬጅ ኤስዲ ካርድ ትመርጡና ሴሌክት ትሉታላችሁ። የዛኔ እንደምታዩት ሪካቨሪ ኮምፕሊትድ ብሎ ከላይ ኖቲኬሽን ልኮልኛል ማለት ነው። በጣም ቀላል አፕ ነው ይልናል። አፑን ለመጠቀም ነው እንጂ ላጠቃቀም ምንም የሚከብድ ነገር የለውም። በጣም ጠቃሚ ነው። እዚህ ጋር ግን መንገር የምንፈልገው ነገር ሪከቨር ምናልባት አሁን እንደዚህ እንዳይመለስባችሁ የምትፈልጉት ከሆነ ፎቶ ካለ ለምሳሌ ስልካችሁን ለሌላ ሰው ሽጣችሁ ሊሆን ይችላል፣ በሆነ አጋጣሚ ስልካችሁ ሌላ ሰው ወስዶ ሪከቨር እንዳያደርግ የምትፈልጉት ፎቶ ካለ እንዴት ማድረግ እንደምትችለው በዚሁ አፕሊኬሽን የሰራሁት ቪዲዮ ስላለ ከላይ የሚመጣላችሁን ካርድ አሊያም ደግሞ ዲስክሪፕሽን ቦክስ ላይ ወርዳችሁ ያን ቪዲዮ መመልከት ትችላለች። በጣም ጠቃሚ ለህይወታችሁም አስፈላጊ ነው። በሆነ አጋጣሚ ስልካችሁ ሊጠፋ ይችላል፣ ግን የሆን ማትፈልጉት ፎቶ እንዲመለስ ማትፈልጉት ወይም ደግሞ እስካና አካቱ በቃ ማንም እንዳይመለሱ የምትፈልጉ ከሆነ ከታች ወርዳችሁ ዲስክሪፕሽን ቦክስ ላይ ቪዲዮን ተመልከቱ። በጣም ጠቃሚ ቪዲዮ ስለሆነ ያን ቪዲዮ ተመልክታችሁ እንዳይመለስ እንዴት ማድረግ እንደምትችሉ መመልከት ትችላላችሁ ማለት ነው። እና ፎቶ እንዴት እንደሚመለስ አይተናል። በቀጣይ ደግሞ ቪዲዮ የስልካችን ላይ ያጠፋናቸው ቪዲዮዎች እንዴት እንዲመለሱ ማድረግ እንደምንችል፣ አውዲዮ የተለያዩ ነገሮችን እንዴት እንዲመለሱ ማድረግ እንደምንችል የምትፈልጉ ከሆነ ታች ኮመንት ስር እንፈልጋለን፣ የቪዲዮ መመለሻ አፕሊኬሽን እንፈልጋለን ብላችሁ ኮመንት አድርጉልኝ። እኔ በቀጣይ ቪዲዮዎች ይዤላችሁ ቀርባለሁ ማለት ነው። እና አፖችን የምታወርዱበት አሁን እንደምታዩት ይሄ ፕሮ ቨርሽን ስለሆነ የድሮ ሰማያዊ ነው፣ ይሄ ግን ትንሽ ቀላ ይላል። እና ይሄን አፕና ያኛው ሁለቱ ነው አፕሊኬሽን የምታገኙበት ብቸኛው ቦታ የቴሌግራም ቻናሌ ነው። የቴሌግራም ቻናሌ ሊንክ ደግሞ ታች ዲስክሪፕሽን ቦክስ ላይ ታገኙታላችሁ። እዛ ገብታችሁ ከቴሌግራም ቻናሌ ሁለቱንም አፖች ማግኘት ትችላላችሁ። ይሄን ብቻ አይደለም ሌሎች አፖችንም ማግኘት ትችላላችሁ ማለት ነው። እሺ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮውን እንደወደዳችሁ እርግጠኛ ነኝ። ቪዲዮውን ላይክ አድርጉ። ለጓደኞቻችሁ ይጠቅማል ብላችሁ የምታስቡ ከሆነ ሼር አድርጉላችሁ እነሱም እንዲጠቀሙበት ማለት ነው። እና በቪዲዮ መሀል ያልገባችሁ ማንኛውም ሀሳብ አስተያየት ካላችሁ እታች ኮመንት ስራ አስቀምጡልኝ፣ እኔ ለመመለስ ዝግጁ ነኝ ማለት ነው። እና ግን ለእስካሁን ድረስ ቻናሌን ሰብስክራይብ አላደረጋችሁ ካላችሁ እስካሁን ድረስ ቆይታችሁ ሰብስክራይብ አለማድረግ አይቻልም፣ ሰብስክራይብ ማድረግ ግድ ነው። ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ ጠቃሚ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። በቀጣይ እንደዚህ አይነት ጠቃሚ ቪዲዮ ይዤላችሁ እመለሳለሁ። በቀጣይ ቪዲዮ እስከምገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።